Dana. Sidney Sheldon. ተራኪዎች ኢሳያስ አስራትና ቤርሳቤ ጌቴ. ዳና. ዳና ትጋቷ አሁንም እንደቀጠለ ነው። መጀመሪያ ወደ ስፔን በመሄድ የቴይለር ዊንትሮፕን ገዳይ ለማወቅ ቃለ ምልልስ ስታደርግ ቆይታለች። ተመልሳም ከከማል ጋር በሰላም ተገናኝታለች። ዳና ክፍል 18 ረካ ቀጥሎ ይቀርባል። ንጋት ላይ ዳና ወደ ዋሽንግተን ተመልሳ በረረች። ወደ ቢሮ ከመሄዷ በፊት አፓርትመንቷ ላይ ሚስ ዳይሊን ስታገኝ ለሰላምታ ቆመች። አንቺን በድጋሚ በማየቴ በጣም ደስ ብሎኛል ወይዘሮ ኢቫንስ። ያንቺ ልጅ በጣም ያደከመኝ ነው አለች ግንባሯን እየቋጠረች። ብዙም ችግር እንዳልፈጠረብሽ ተስፋ አደርጋለሁ። ችግር? ኧረ ችግር የለም። አዲሱ እጁ በጣም ስለተስማማው ተደስቻለሁ። ዳና በግርምት ተመለከተቻትና አድርጎታል እንዴ? ስትል ጠየቀች። ታዲያስ ትምህርት ቤት አድርጎት እኮ ነው የሚሄደው። ግሩም ነው። በጣም ተደስቻለሁ። ሰዓቷን ተመለከተች። ወደ ስቱዲዮ መሄድ አለብኝ። ዛሬ ከቀትር በኋላ ከማል ለማየት እመጣለሁ። አንቺን በማየቱ በጣም ነው የሚደሰተው። እንደናፈቀሽ ታውቂያለሽ። አሁኑኑ ሂጂ። ቦርሳዎችሽን ራሴ እፈታታልሻለሁ። አመሰግናለሁ ሚስ ዳሊ። ዳና በማት ቢሮ ውስጥ ገባችና ስፔን ውስጥ ምን ምን እንደተማረች ነገረችው። ባለማመን ሁኔታ እየተመለከታት ከእሳቱ በኋላ ያለው ቀን የኤሌክትሪክ ባለሙያው የተሰወረበት ስለሱ መረጃዎች እየሰበሰብን ነው። እና እሳቱ ከመነሳቱ በፊት እነ ዊንትሮፕ ቤት ነበሩ? አዎ። ማት ጭንቅላቱን ወዘወዘ። ልክ ወንደርላንድ ውስጥ እንዳለው አሊስ መሆኑ ነው። ይሄ ነገሩን ይበልጥ አጓጉ ያደርገዋል። ማት ፖል ዊንትሮፕ ለመገደል ከቤተሰቡ ሁለተኛ ሰው ነበር። ከሳቱ በኋላ ብዙም ሳይቆይ ነበር ፈረንሳይ ውስጥ የተገደለው። እዚያ መሄድ ፈልጋለሁ። ስለ መኪና አደጋውም ምስክር ማግኘት ፈልጋለሁ። ልክ ነው ሲል ማት አበረታት። ኤልዩት ክሮምዌል ስለ አንቺ እየጠየቀ ነበር። ጥንቃቄ እንድታደርግ ይፈልጋል። ይሄ ለሁላችንም ነው ዳና መለሰች። ከማል ከትምህርት ቤቱ ሲደርስ ዳና ቁጭ ብላ እየጠበቀችው ነበር። ከማል አዲሱን ሰው ሰራሽ እጅ አድርጎት ነበርና ለአይን በጣም ደስ የሚል ሆኖ ተሰማት። ተመለስሽ? አቀፋት። ታዲያስ ውዴ፣ በጣም ናፍቀኸኛል። ትምህርት እንዴት ነው? ጥሩ አይደለም። ጉዞሽ እንዴት ነበር? ጥሩ ነበረ። የሆነ ነገር አምጥቼልሃለሁ። ለከማል አንድ ከሸራ የተሰራ አሜሪካን ሰራሽ ቦርሳና ከስፔን ይዛው የመጣችውን ከለስላሳ ቆዳ የተሰራ አንድ ጥንድ ጫማ ሰጠችው። ቀጥሎ ያለው ሁኔታ ግን አስቸጋሪ ነበር። ከማል፣ እንደገና ለጥቂት ቀናት ጉዞ መውጣቴ ነው። ዳና የሚያደርገውን ነገር በመፍራት እጆቿን አጣምራ በስጋት አየችው። ይሁን እንጂ ከማል ማለት የቻለው እሺ ብቻ ነበር። ጥሩ ስጦታ ይዤ ልመጣለሁ። ጉዞ ማድረግ ደስ ይልሻል? ዳና ፈገግ ብላ ሰባተኛ ክፍል ነህ፣ የህግ ትምህርት ቤት ውስጥ አይደለም ያለው አለችው በቀልድ መልክ። ባለጀታ ወንበር ላይ ተመቻችቶ ተቀምጧል። ቴሌቪዥኑ እንደተከፈተ ሲሆን በአንድ እጁ ስኮች ውስኪ ይዟል። በስክሪኑ ላይ ዳናና ከማል በእራት መመገቢያ ጠረጴዛው ዙሪያ ሲስተናገዱ ይታያል። ሚሲስ ዳይሌ ስታስተናግዳቸው ፊቷ የተረበሸ ይመስላል። ይሄ በጣም ይጣፍጣል አለች ዳና። አመሰግናለሁ፣ ስለወደድሽው ደስ ብሎኛል። ጥሩ ምግብ አብሳይ እንደሆነች ነግሬሻለሁ አለ ከማል። እስኪ ስለ ትምህርት ንገረኝ አለች ዳና። አዳዲስ አስተማሪዎችን ወድጃቸዋል። እዛ አስተማሪው ኮስታራና በጣም ጥሩ ነው። በዚህ ትምህርት ቤት ወንድ ልጆች የተሻሉና በጣም ጥሩ ናቸው። አዲሱ ልጄ የእውነት ይመስላቸዋል መሰለኝ። እወራረዳለሁ ይመስላቸዋል። ከክፍላችን ውስጥ አንዷ ልጅ በጣም ቆንጆ ናት። እንደውም የምትወደኝ ይመስለኛል። ስሟ ሊዚ ነው። አንተስ ትወዳታለህ? እኔ ቆንጆ? አዎ ወፍራም ናት። እያደገ ነው ስትል ድንገተኛ ሐሳብ ገባት። በልተው ሲጨርሱ
ከማል ወደ አልጋው ሲያመራ ዳና ደግሞ ሚስስ ዳሌን ለማግኘት ወደ ማድቤት ሄደች። አንቺ ካገኘ በኋላ ከማል በጣም የተረጋጋ ይመስላል። እንዴት እንዳደነቅኩሽ ልነግርሽ አልችልም አለች ዳና። ውለታ እየጣልሽብኝ ነው። ሚስ ዳሌ ፈገግ አለች። ልክ ከልጆቼ መሃል አንዱን ተመልሶ የማግኘት ያህል ነው የተሰማኝ። አሁን ሁሉም አድገዋል። ታውቂያለሽ፣ እኔና ከማል አስደሳች ጊዜ እያሳለፍን ነው። ደስ ብሎኛል። ዳና እስከ እኩለ ሌሊት ቆየች። በመጨረሻ እስካሁን ድረስ ጂፍ ስላልደወለላት ተነስታ ወደ አልጋዋ ሄደች። ጂፍ ምን እያደረገ ነው ስትል አሰበች። ምናልባት ከራሄል ጋር ፍቅር እየሰራ ይሆን? ግን ወዲያው በሐሳቡ አፈረች። በሚቀጥለው አፓርታማ ያለው ሰው ሪፖርት አደረገ። ሁሉም ነገር በተለመደው መልኩ ቀጥሏል። የሳሎኗ ስልክ አቃጨለ። ጄፍ፣ ፍቅር የት ነው ያለኸው? በፍሎሪዳ ሆስፒታል ውስጥ ነኝ። የጡት ማስወገዱ ሂደት ተጠናቋል። ሐኪሙ ተጨማሪ ምርመራዎችን እያደረገ ነው። ኦ ጄፍ፣ ወደ ሌላ ቦታ እንዳልተዛመተ ተስፋ አለኝ። እኔም ተስፋ አደርጋለሁ። ራሄል ለጥቂት ቀናት እዚሁ እንድቆይ ትፈልጋለች። ልጠይቅሽና እንዴታ መቆየት አለብህ እንጂ ለጥቂት ጊዜ ብቻ ነው የሚሆነው። ለማትም ደውዬ እነግረዋለሁ። ምን አዲስ ደስ የሚል ሁኔታ አለ? ለአፍታ ዳና ስፔንና ምርመራውን ስለመቀጠሏ ልትነግረው ዳርቷት ነበር፣ ግና የራሱ ጭንቀት ይበቃዋል ስትል አሰበችና የለም አለችው። ሁሉም ነገር በተለመደ ሁኔታ እየቀጠለ ነው። ወደ ከማል ጥቂት ፍቅርን አስተላልፊልኝ። የተቀረው ሁሉ ያንቺ ነው። ጄፍ መነጋገሪያውን ከቦታው መለሰ። አንዲት ነርስ ወደ እርሱ እየመጣች ነበር። ሚስተር ኮኖር፣ ዶክተር ያንግሌይ ይፈልጋል አለችው ካጠገቡ ደርሳ። ቀዶ ጥገናው በጥሩ ሁኔታ ተከናውኗል፣ ዶክተር ያንግ ለጄፍ ነገረው። ሴቶች ያነሰች መስሎ እንደሚሰማት የታወቀ ነው። ሽትነቃ ትረበሻለች። ብትፈራም ሊፈረድባት እንደማይችል ልታሳውቃት ይገባል። ገባኝ አለ ጄፍ። የነቀርሳውን መዛመት ለመግታት የጨረር ምርመራ በምናደርግበት ወቅት ፍርሃቷና ስጋቷ በይበልጥ መባባስ ሊጀምር ይችላል። ይህ ደግሞ በጣም አስከፊ ነው። ጄፍ ምን ማድረግ እንዳለበት በሐሳብ መዋለል ጀመረ። የሚከባከባት ሰው አላት፣ እኔ ነኝ። ልክ ይህን እንደተናገረ ለራሄል ያላት ብቸኛ ሰው እሱ ብቻ መሆኑን ተገነዘበ። ኤር ፍራንስ ወደ ናይስ ያደረገው ጉዞ ያልተመቻቸ ነበር። ወደ ትንሿ የኮምፒውተር ጠረጴዛ ሄዳ እስካሁን ያሰባሰበቻቸውን መረጃዎች በድጋሚ መረመረች። አስደሳች አልነበሩም። ይሁን እንጂ በእርግጠኝነት መናገር አይቻልም። ያለ ማስረጃ ምንም ታሪክ የለም። ከቻልኩኝ ስትል ዳና አሰበች። ጥሩ በረራ አይደለምን? ዳና አጠገቧ ወደ ተቀመጠው ሰው ዞረች። ረዥምና ማራኪ ሲሆን ንግግሩ የፈረንሳውያን ቅላጼ ነበረው። አዎ ነበር። ከዚህ ቀደም ፈረንሳይ ነበርሽ? አይ አለሽ ዳና። ይህ የመጀመሪያ ጊዜ ነው። ፈገግ አለ። ለመዝናናት ነው የመጣሽው? ታምረኛ ሀገር ነች። ከልቡ ፈገግ አለና ወደ እሷ ጠጋ ብሎ ተደገፈ። ሀገሩን የሚያስጎበኙ ጓደኞች አሉሽ? ባለቤቴንና 3 ልጆቼን ለማግኘት ነው የሚሄደው ስትል ዳና መለሰችለት። ዶማዡ ጭንቅላቱን በመነቅነቅ ተስማማ። ፊቱን አዞረና ፍራንስ ሱዋር የተሰኘውን ጋዜጣ አነሳ። ዳናም ወደ ኮምፒውተሯ ተመለሰች። አንድ ርዕስ አይኗን ሳበው። ፖል ዊንትሮፕ በመኪና አደጋ ሕይወቱ የተቀጠፈው የመኪና ውድድር ዝንባሌ ስለነበረው ነው።
ኤር ፍራንስ ናይስ አውሮፕላን ጣቢያ ሲያርፍ ዳና በህዝብ ወደ ተጨናነቀው መኪና ማከራያ ስፍራ ሄደች። ስሜ ዳና ኢቫንስ ነው። አንድ መኪና ጻፊው ቀና ብሎ ተመለከታት። ወይዘሪት ኢቫንስ መኪናሽ ተዘጋጅቷል። አንድ ፎርም ሰጣትና ይህንን ፈርሚ። የእውነተኛ አገልግሎት ነው ስትል ዳና አሰበች። የፈረንሳይ ደቡባዊ ክፍል ካርታ ያስፈልገኛል። ምናልባት ልትተው ግጥ ነው ማድማዜል። ባልኮኒው ደረሰና ካርታዎችን መርጦ ሹልዋ አላት። ለቃ እስክትሄድ ድረስ ቆሞ ተመለከታት። በግዙፉ WTN አሳንሰር ውስጥ ኤልዌት ክሩምዌል እየተናገረ ነበር። አሁን የት ነው ያለችው ማት? ፈረንሳይ ነው ያለችው። መሻሻል እያሳየች ነው? በጣም ገና ነው። ስለ እሷ አጨነቃለሁ። ብዙ እየተጓዘች ይመስለኛል። የዛሬ ጉዞዎች አደገኛ ናቸው። ተጠራጠረ። በጣም አደገኛ። በናይስ ያለው አየር ቀዝቃዛ ለዘብ ያለ ነበር። ዳና ፖል ዊንትሮፕ ሲሞት ምን አይነት አየር ይሆን የነበረው ስትል አሰበች። ይጠብቃት ወደ ነበረው ሲትረን መኪና ውስጥ ገብታ በሚያማምሩ ትናንሽ መንደሮች ወደ ግራንድ ኮርኒሽ ተጓዘች። አደጋው በሰሜን ቦሶሌ ሮክ ብሩኔ ካፕ ማርቲን ዋና መንገድ ላይ በሚገኘው አንድ የሜዲትራኒያን ባህል ቁልጭ አድርጎ በሚያሳይ መዝናኛ ስፍራ ላይ ነበር የደረሰው። ዳና መንደሩን እየቀረበች ስትመጣ ፍጥነቷን ቀንሳ የመንገዱን ወጣ ገባነትና ጠመዝማዛነት እያስተዋለች ፖል ዊንትሮፕ ቤት ጋር ይሆን የተጓዘው ስትል አሰበች። ፖል ዊንትሮፕ እዚህ ምን እያደረገ ነበር? አንድ ሰው ለማግኘት ነበር? መኪና እየተወዳደረ ነበር? እረፍት ላይ ነበር? ንግድ? ሮክ ብሩኔ ካፕ ማርቲን የመካከለኛው ክፍለ ዘመን ስትሆን በውስጧ ጥንታዊ ግንቦች፣ ቤተ ክርስቲያን፣ ታሪካዊ ዋሻዎች፣ መልክዓ ምድሯን የሚያንጸባርቁ ዘመናዊ ቪላ ቤቶችን ይዛለች። ዳና ወደ ማዕከሉ ነዳችና መኪናዋን አቁማ ፖሊስ ጣቢያ ፍለጋ ወጣች። ከአንድ ሱቅ ውስጥ የወጣ አንድ ሰው አስቁማ ይቅርታ፣ የፖሊስ ጣቢያ የት እንደሚገኝ ታሳየኛለህ? ጀንሄል ፓርል አንግሌዥ ፔር ደኔፑሻ ቡዝ አዴሜ። እንግሊዝኛ መናገር አልችልም፣ የምረዳሽ አይመስለኝም። ግን ፖሊስ። ኦህ ዊ፣ በእጁ ጠቆማት። ላዴዚየም ሩአጉሽ፣ ሁለተኛው መንገድ ላይ ወደ ግራ በኩል። ሜርሲ፣ አመሰግናለሁ። ዴሩዌን፣ ምንም አይደል። ፖሊስ ጣቢያው አሮጌ ያረጀና ነጭ ግድግዳ ያለው ህንፃ ነበር። ከውስጡ መካከለኛ እድሜ ያለውና ዩኒፎርም የለበሰ ፖሊስ ከጠረጴዛው በመቀጠል ተቀምጧል። ዳና ስትገባ ቀና ብሎ ተመለከታት። ቦንዡር ማዳም። ጤና ይስጥልኝ ወይዘሮ። ቦንዡር። ኮማ ፐዡ ቮስ አይደ። ምን ልረዳሽ እችላለሁ? እንግሊዘኛ ትናገራለህ? ትንሽ አሰበና አዎ አለ በማንገራገር። እዚህ ካለ ከሚመለከተው ሰው ጋር መነጋገር እፈልጋለሁ። ለጥቂት ጊዜ ባንክሮ ተመለከታት። ፊቱ ላይ ግራ የተጋባ ሁኔታ ይታይበታል። ከዚያም በድንገት ፈገግ ብሎ ኮማንዳንት ፍሬዚዊ፣ አንድ አፍታ ስልክ አነሳና ተነጋገረ። ጭንቅላቱን በመስማማት እየነቀነቀ ወደ ዳና ተመለሰ። ከዚያም ወደ መተላለፊያው ቁልቁል ጠቆማትና ና ፕሪሚየር ፓርት፣ የመጀመሪያው መግቢያ አላት። አመሰግናለሁ። ዳና የመጀመሪያውን በር እስክታገኝ ድረስ ቁልቁል በመተላለፊያ ወረደች። የኮማንዳንት ፍሬዘር ቢሮ ጠባብና ንጹህ ነበረች። ኮማንዳንት ፍሬዘር ጸዳ ያለና ውድ መሳይ ልብስ የለበሰ ሲሆን መጠነኛ ሪዝና በጥያቄ የተሞሉ አይኖች አሉት። ዳና ስትገባ ቆሞ ተቀበላት። እንደምን አረፈድክ ኮማንዳንት። ዩ ማድማዝዌል፣ በምን አይነት ዘዴ ነው ልረዳሽ የምችለው? እኔ ዳና ኢቫንስ እባላለሁ። ስለ ዊንትሮፕ ቤተሰብ በዋሽንግተን ዲሲ ውስጥ ለWTN ጣቢያ ዘገባ እያዘጋጀሁ ነው።
ፖል ዊንትሮፕ እዚህ ሰፈር አካባቢ በአደጋ መሞቱን ተረድቻለሁ። ውይ አስደንጋጭ ነበር። ማንም ሰው በግራንድ ክሮክሺ አካባቢ ሲያሽከረክር በጣም መጠንቀቅ አለበት። ሬዳንጀር ፖል ዊንትሮፕ በመኪና ውድድር ላይ ሳለ መሞቱንና? የለም፣ ዛን ዕለት ውድድር አልነበረም። አልነበረም? ኦ ማድማዜል፣ አደጋው ሲደርስ እኔ ራሴ ስራ ላይ ነበርኩ። አሃ፣ ሚስተር ዊንትሮፕ በመኪና ውስጥ ብቻውን ነበር? ዊ ኮማንዳንት ፍሬዘር ከሞተ በኋላ የአስክሬን ምርመራ አድርገዋል? በእርግጥ ነው። በፖል ዊንትሮፕ ደም ውስጥ አልኮል ተገኝቷል? ኮማንዳንት ፍሬዘር ጭንቅላቱን ወዘወዘ። አልተገኘም። መድኃኒቶች? የለም። በለቱ አየሩ እንዴት እንደነበረ ታስታውሳለህ? ዊ ኢልፕሉቬ፣ ዝናብ ጥሎ ነበር። ዳና አንድ የመጨረሻ ጥያቄ ነበራት፣ ግን ምንም ተስፋ ሳታደርግ ጠየቀች። ምስክሮች ይኖራሉ እንዴ? ሜዊ አልያቬ፣ አዎ አለ። ዳና ተኩራ እየተመለከተቻቸው ነበር። የልብ ትርታዋ ጨመረ። ነበሩ? አንድ ምስክር ከዊንትሮፕ ኋላ እያሽከረከረ ነበረና አደጋው ሲፈጸም ተመልክቷል። ዳና ድንገተኛ ደስታ ሲወራ ታወቃት። የምስክሩን ስም ብትሰጠኝ በጣም ነው የምደሰተው አለች ዳና። ከእሱ ጋር መነጋገር እፈልጋለሁ። ጭንቅላቱን በአሁን ተነቀነቀ። ምንም ችግር የለም። ጮክ ብሎ ተጣራ። አሌክሳንደር! በቅጽበት የእሱ ረዳት እየተቻኮለ መጣ። ዊ ኮማንዳንት! ቤት ኮማንዳንት። አፓራቴ ማልዴዚያ ደላክሲያ ዊንትሮፕ። ዊንትሮፕን አደጋ የሚያሳየውን ዶሴ አቅርብልኝ። ቱ ደሲያት አለና ከቤቱ በፍጥነት ወጣ። ኮማንዳንት ፍሬዘር ወደ ዳና ተመልሶ፣ በጣም ምስኪን ቤተሰብ፣ ሕይወት ትሬ ፍራጂያል፣ ቀዝቃዛ ነው። ወደ ዳና ተመለከተና ፈገግ አለ። አንድ ሰው የሚቻለውን ያህል ብቻ ደስታ ማግኘት አለበት፣ ወይም የሚቻላትን ያህል። ሻሽነሽ ማድማዜል? የለም፣ ባለቤቴና ልጆቼ እየጠበቁኝ ነው። ዶማዥ። የኮማንዳንት ፍሬዘር ረዳት ከበርካታ ወረቀቶች ጋር ተመልሶ ሲመጣ ኮማንዳንት ወረቀቶቹን ሊያየና ጭንቅላቱን በአዎንታ ነቅንቆ ወደ ዳና ተመለከተ። ምስክሩ በአሜሪካ የቱሪስት ራፋል ቤንጃሚን ነበር። ለቃል አሰጣጡ ከሆነ ከዊንትሮፕ መኪና መሃል መንገድ ላይ አንድ ቮን ወይንም ውሻ ሮጦ ሲገባበት ከኋላው እየነዳ ነበር። ዊንትሮፕ ውሻውን ላለመግጨት በድንገት መሪውን ሲያዞር የበረዶ መንገድ ክፉኛ አንሸራቶት ከጋራው ጋር በኃይል ተላትሞ ባህር ውስጥ ገባ። ወንጀል ምርማሪው እንዳለው ዊንትሮፕ ወዲያውኑ ነው የሞተው። የሚስተር ቤንጃሚን አድራሻ ይኖር ይሆን? ዳና በተስፋ ጠየቀች። ይህ አዎ። ወረቀቱን በድጋሚ በጨረፍታ ተመልክቶ በአሜሪካ ሪችፊልድ ዩታ ውስጥ ነው የሚኖረው፣ በአራተኛ ቸርክ ጎዳና ላይ። ኮማንዳንት ፍሬዘር አድራሻውን ጽፎ ለዳና ሰጣት። ደስታዋን ለመቆጣጠር በእጅጉ ታገለች። በጣም አመሰግናለሁ። አቬክ ፕራይዝ። በደስታ የዳናን ቀለበት አልባ ጣት ተመለከተና እናስ ወይዘሮ ነሽ ማዳም ሲል ጠየቃት። አዎ አለችው። ለባለቤትሽና ለልጆችሽ ሰላምታ አቅርቢልኝ። ዳና ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤ ጌቴ። ዳና የፋና ብሮድካስቲንግ ኮርፖሬት ዳና ተከታታይ የሬዲዮ ትረካ ክፍል 18 በዚያ አበቃ። ተከታዩን ክፍል በቀጣይ የትረካ ሰዓታችን ይዘን እንቀርባለን።